እንደዚህ በስልክ በጣም ሁሌ ምንነጋገር ሁሌ አፕዴት ያለኝ ሰው አብረን ልክ አብረን ስንሆን የቃላት መገጫጨት ነገሮች ይገጥሙናል። እኔ ያልኩት እሷ አይገባትም፣ እሷ ያለችው እኔ አይገባኝም። አስቡ፣ የፊልድ ስራ ሰራተኛ ሆኜ ነው እና ልክ ሁለቷ ቀን አለፍ ስትል መግባባት እንጀምራለን። ስንት ቀን ቀረኝ? ሁለት ቀን ቀረኝ በመሀከለኛ ላይ እና መግባባት ስንጀምር ፍቃዴም ያልቃል ይሄዳል። አያሽ ሁሌ ያመን ነበር ይሄ ነገር። ደግነቱ አንድ አመት ከስምንት ወር ብቻ ነው የሰራ ነው። አያችሁ፣ ግንኙነት ምንን ይፈልጋል ማለት ነው? አብሮነትን ይፈልጋል ማለት ነው። ትኩረት ይፈልጋል። አልዋሸዋቸውም። ሁል ጊዜ በየቀኑ ደውላለሁ፣ እንደዋወላለን። ይገርማል፣ እንለያያለን ማለት ነው። ስለዚህ ልዩነቶቻችንን በግንኙነታችን ወይም በተግባቦታችን ወይም በኮሚኒኬሽናችን መሀል አክሴፕት ማድረግ አለብን ማለት ነው። መረዳት አለብን። በብዙ ነገር ይተረጎማል፣ ግን ልዩ ልዩ ነን። በቃ አንድ አይነት ብንሆን ኖሮ አብረን መኖር አንችልም። ታውቃላችሁ አይደለ? የጎደለን ነገር ያለው የትዳር ጓደኛዬ ጋ ነው። ስለዚህ የእኛ ደስታ ያለው ማጋ ነው ማለት ነው፣ የትዳር ጓደኛችን ጋር ነው ያለው ማለት ነው። ይህንን ሁል ጊዜ ከግምት ማስገባት አለብን። የእኛ ልዩነት ውበታችን ነው፣ ፖለቲካ አይደለም። እውነት ነው ይሄ። አንድ አይነት ብንሆን፣ እስኪ ወንዶች ሲገናኙ ስለምንድን ነው የሚያወሩት? አንድ አይነት ነን እኮ። የሆነ ብዙ የሚያስደስትም ነው። ሄደን ፖለቲካ ውስጥ እንገባና እንቆማለን። ከኳስ ይጀመራል፣ ፖለቲካ ውስጥ እንገባለን። አለቀ፣ ጨዋታችን አለቀ። ሴቶች ሲገናኙ የፈለገ ኢሹ ይሁን ይጫወቱና ከዛ በኋላ ስለምንድን ነው? ስለ ልብስ፣ ስለ ውበት፣ ስለ ምናምን ነው የሚያወሩት። እግዚአብሔር ይመስገን እነዚህ ሁለቱ ሰዎች አንድ ላይ ካልመጡ በስተቀር አንድ ላይ ቢሆኑ ሁለቱም ይሰለቻቻሉ፣ አይችሉም። እግዚአብሔር ይመስገን። ሴቶች ስለ ልብስ ማለት ስለ ውበት ለማለት ፈልጎ ነው። እዚህ መጨረሻ ላይ ደርሰን እንትኑ ሲያምር፣ ይሄኛው ደስ ሲል፣ ይሄኛው ከዚህ ጋር ቢሆን ብለን እዛ ውስጥ እንገባለን። አይናችን ውበትን ለማየት በደንብ ስለተፈጠረ እግዚአብሔር ይሄን ሁሉ ተፈጥሮ ማዕከላችን ሲያደርግ ልዩነቱ እንድንደሳሰትበት እንድንበረታታበትም ጭምር ነው። ሴቶች ብቻ ያሉበት ዓለም ቢሆን ቀጭን ድምፅ ብቻ ነው የሚሰማው። ኳየር እንኳን አይታችኋል አይደለ? ሴቶቹ ብቻ ሆነው ወንዶቹ አነስ ያሉበት ኳየር ላይ ያው ትንሽ ያቺ ቃጠሎ ድምፅ የሴቶቹ ትወጣለች። ወንዶች ብቻ ከሆኑ ደግሞ ንብ ዝም ብሎ የሚለው ይሆን ነበር። ስለዚህ ሁለቱም የኳየር ሃርመኒ ማለት ልክ እንደ ትዳር ግንኙነት ስትወስዱት ሁለቱ ድምፆች ሲዋሃዱ እንደሚያምረው ኑሮንም እንደዛ ባይሆን ኖሮ እግዚአብሔር እንደዛ ባይፈጥረው ኖሮ አሰልቺ ይሆናል። ሌላኛው እንግዲህ ስለ ግንኙነት፣ ጤናማ ግንኙነት ልዩነቶቻችን መደሰትን ካለን በኋላ ለመነጋገር ወይም ደግሞ ተግባቦትን ለማድረግ ጊዜ መመደብ። ብዙ ትዳሮች እርስ በርሳቸው ለመያያዝ አብሮ ለመጣበቅ በቂ ጊዜ አይመድቡም። ምንም እንኳን ለሁሉም ሰው የተሰጠው 24 ሰዓት ቢሆንም 24 ሰዓቱን በአግባብ ተጠቅመን ለቤተሰባችን ኢንቴንሽናሊ ለመግባባት ጊዜ መመደብ። ጽሑፉን ልተው እንግዲህ፣ እኔና ጆኒ ባለን በጋብቻ ህይወታችን ውስጥ እንዳለው ከአመት ከስምንት ወር ወደ አሶሳ ቤኒሻንጉል ውስጥ ከሰራበት ጊዜ ውጪ በህይወታችን አብረን የኖር ነው። ሌላ ምንም የፊልድም ስራ ምንም አጋጥሞን አያውቅም። አሁን እንዲያውም ላለፉት 8-9 አመቶች ሙሉ በሙሉ አንድ ላይ የዚህ የቤተሰብ ሚኒስትሪያችንን እንሰራለን። አንድ ቢሮ ነው የምንሰራው፣ አንድ ላይ ነን። ያው አለቃዬ ነው ማለት ነው፣ ካበላሾም ይቀነስብኛል። ለዚህ ያን ሆነን 24 ሰዓት ሰባቱንም ቀን እንኖራለን። እዚህ ጋር አንድ ቁም ነገር ላስጨብጣችሁ ነው። እነኝን ሁሉ ሰዓቶች አብረን ሆነን አብረን እየሰራን በየዕለት ውሏችን ውስጥ ግን ኩክ የሆነ ወይም ደግሞ አንዳንድ ጊዜም ሲያስፈልግ ጠለቅ ያለ አፕዴት ከሌለን
የነገው ቀናችንን በደንብ መጀመር አንችልም። ስብሰባ አይደለም ያልኳችሁ፣ የሥራ ስብሰባ ሳይሆን ስንሰራ ሌሎች ስታፎች አሉ። ያው ከሥራ ጋር በተያዘ ከሌሎች ሰዎች ጋር ኢንተራክት እናደርጋለን። እኔና ጆኒ እንደ ባለ ትዳር ራሳችን አፕዴት ቁጭ ትንሽ ይሆነ እየነዳ ሊሆን ይችላል፣ እየሄድን ሊሆን ይችላል፣ መንገድ ላይ ቤታችን ውስጥ ቁጭ ብለን እየበላን ሊሆን ይችላል፣ ቡና እየጠጣን። ግን ለግንኙነታችን ስለ ውሏችን አንዳች ነገር ሳንለዋወጥ አንልም። አብረን ነው ያለነው። ግልጽ ነው ሀሳቤ? አብረን ነው ያለነው። አብረን ስንውል እንግዲህ ስራዎቻችን ላይ ከሌሎች ስታፎቻችን ጋር እየሰራን አለን አንድ ቢሮ ውስጥ። ትዳሩ ግን ከስራ በላይ ነው፣ እግዚአብሔር ይመስገን። ስለዚህ ስለ ሀሳባችን ዛሬ እኮ ዝም ብሎ እኮ ተነስተን ሊሆን ይችላል፣ ዛሬ ራሴን ጠዋት በዚህ ጋር አመመኝና እንላለን። አብረንን ያለ ነው። በኋላ ላይ ቆስ ብዬ ስሰራ ወይ ደግሞ እየሰራን ያለነው ነገር ይሄ ነገር አልተፈታልኝም ነበር፣ በኋላ ላይ ፊክስ አረኩት፣ ቀላል ወሬ ሊሆን ይችላል። እስቲል ምንድን ነው? ግንኙነት ነው። የየዕለት ውሏችንን የየዕለት ሀሳባችን የምንልበት። አሁን እኔ እንደዚህ ይላለሁ፣ እኛ 24 ሰዓት ሰባቱንም ቀን አብረን ሆነን በየዕለቱ ያንን ተግባቦት እየፈጸምን እንዳልኳችሁ አሁንም ላንግባባ እንችላለን። ልጆች ሲተኙ የሚመጣ አባት ያለበት ቤት ካለ እናት እና አባት ደግሞ የስራ ሰዓታቸው የኑሮ እስኬጁሎቻቸው በጣም ወደዚህና ወደዚህ ከሆኑ የመግባቢያ ሰዓታቸው ያሳስበናል ልላችሁ ነው። ስለዚህ አሳሳቢዎች ካላችሁ እንኳን ተራርቃችሁ ተቀራርባችሁም ግንኙነት ከባድ ነው። ሁሉም ሰው 24 ሰዓት ተሰጥቶታል። 24 ሰዓት ውስጥ ግን ደቂቃዎችም ልትሆን ትችላለች። ኢንቴንሽናሊ የቀን ውሏችንን ሀሳባችንን ያለንን ነገር ስንል ልቦቻችን እየተገጣጠሙ ይመጣሉ ማለት ነው። እንግዲህ ሰፊ ነገሮች ነው። ለምሳሌ በዚህ በቤተሰብ ህይወት ውስጥ ሜቢ መጽሐፍ አንብባችሁ ይሆናል፣ አምስቱ የፍቅር ቋንቋዎች የሚባሉ አሉ። ዘ ፋይቭ ላቭ ላንጉጅ። የፍቅር ቋንቋ ብዙ ነው። አንዱ ትልቅ የፍቅር ቋንቋ ተብሎ የሚወሰደው እንግዲህ ምንድን ነው? ኳሊቲ ታይም ወይም ደግሞ ቆንጆ ጊዜ መስጠት። ቆንጆ ጊዜ ማለት ቆንጆ ምግብ፣ ቆንጆ መዝናኛ ቦታ ሄዶ አይደለም፣ ልባዊ የሆነ ጊዜ ለትዳር አጋሬ፣ እሱ ለእኔ እኔ ለእሱ የምንሰጠው ቆንጆ ልባዊ፣ ይሄ ያልተከፋፈለ ልብ አለ አይደለ? በሀሳብ ያልተወሳሰደ ልብ ስንሰጥ ነው። እሱም በተለያየ መልኩ መግለጥ እንችላለን። ቤታችን ውስጥ ሆነን እንዳልኳችሁ ቡና እየጠጣን ይሆናል። የእኛ ነው የሚሆነው ጊዜው። እንደ ባለትዳር ነው እንግዲህ የምናወራችሁ። አንዳንድ ጊዜ ደግሞ አስፈላጊ ሲሆን ቃል ኪዳኖቻችንን የምናድስበትን ጊዜ መመደብ አንዱ ተግባቦቶቻችንን ያሰፋል። የጋብቻ ባህሎቻችንን ማክበር። በጣም የተጋነነ ወጪን እንዳትጠብቁ። ብዙ ጊዜ እንዲህ ስናስተምር ከአቅም ጋር ከኢኮኖሚ ጋር ስለሚያያዝ ነው። ግን አይደለም። አብሮ ወክ ማረግ ከስራ በኋላ ስራው ይቀመጥ፣ ስንመጣ አብረን እንሰራለን። ማታ ላይ አብሮ ወክ ማረግ ከባድ ነው። ዋጋ ያስከፍላል? አያስከፍልም አይደል? ስለዚህ አብረን ስንሆን ተግባቦታችንን፣ የልባችንን ሀሳብ፣ የውስጣችንን መገላለጽ እንችላለን። በነዚህ ተጨማሪ ማዳበር እንችላለን። እናንተ ደግሞ ልምዳችሁን አዳብሩበት። ጥሩ የሆነውን አዳብሩ፣ መጥፎ የሆነውን ደግሞ ቀንሱ። ብዙ ጊዜ የኢትዮጵያ ቤተሰቦች አብሮ ጥሩ ጊዜ ማሳለፍ ወይም ለተግባቦት ጊዜ መመደብ ነው እኛ የምንለው። ጊዜ መመደብ ማለት የታቀደበት ነገር፣ ድንገት መንገድ ላይ ያገኛችሁትን ሰው እና ተቀጣጥራችሁ ያገኛችሁትን ሰው የምትሰጡት አቴንሽን ይለያያል አይደለ? በቀጠሮ ሲሆን የሆነ ቁጭ ብሎ ነው፣ ያው ሸንጎ አይደለም፣ ለመጫወት ነው፣ ሳቅ ለጨዋታም ሊሆን ይችላል። እና የራሳችንን ምሳሌ ላምጣና በዚሁ እንጨርሳለን። ልጆቻችን በተለይ ትንንሽ እያሉ እንዳላችሁ የ26ና የ2 ዓመት ልጆች ናቸው እነሱ። ትንንሽ ከ10 ዓመት በታች የሆኑ ጊዜ ኑሯችን በጣም ትንሽ ነው፣ ስራችን ትንሽ ነው፣ ገና እያደግን ያለንን። ይህንን ነገር ግን እግዚአብሔር ስለረዳንና ስላወቅ ነው አይደለም፣ እኔ እና እሱ ልጆቻችንን ይዘን ደብረ ዘይት ያው ዋና ከተማችን ናት። በዚሁ አጋጣሚ በ60 ቁጥር አውቶቡስ ነው የምንመጣው። ልክ ነኝ አይደል? 60 ቁጥር ዛሬ በመኪና ነው፣ እግዚአብሔር ይመስገን። በ60 ቁጥር ሄደን ከዛ በኋላ ዲስካውንቶቹን እናውቃቸዋለን። እንትኖቹም በጣም አልበዙም ነበር ሪዞርቶቹ። ያው መኮንኖች ሰርክልን አልፎ መኮንኖች እንትን ይሄ ቁጥር 1 ነው 2 የሚባለው ዋናም አለ። ያው አዲስ አበባ ዋኝቼ የመጣው ይባላል። አዲስ አበባ ዋና የለማ፣ ያው ጊዮን ነው፣ ጊዮንም 1 ነው። ከከተማ ወጣው ይላሉ። በልጆቻችን ውስጥ የምንፈጥረው ስሜት ራሱ በጣም ይለያል። እኛ ትንሽ አብዝተ ነው እንዲያውም በዓልን አናከብርም
ቤተሰብም እንዲህ ወላጆቻችንም እንትን ለማድረግ አመት ባል አብረንውን ሲሉ በባል ጊዜ ሁሉም ጓደኞቻችን እስከ ረጅም አመት ቤተሰቦቻችን የሚያቆን ከከተማ በመውጣት ነው። የት ነው? እዚሁ ደብረ ዘይት እኮ ነው የምንመጣው። እዚቹ ነው የምንመጣው። እንዳልኳችሁ 60 ቁጥር ናት። ከዛስ ምግቡን ከልጆቻችን ጋር እንነጋገራለን። ይሄ ልጆች ሲያገኙ እንትን እንትን ብለው የሚያዙታል አይደል? ኪሳችንን ሳይሉ ተስማምተን እንመጣለን። አዳርም ሁሉ ጭምር ያለው ነው የምንመጣው። ስለዚህ አንዳንድ ጊዜ ቁርሱን ረፈድ እናደርገውና ያው ቁርስ ካልጋም ጋር የሚሆንበት አሁን ነው ብዙ እሱ አልተለመደም። በፊት ቁርስና ምሳውን በማል ይደረግና ወይ ደግሞ ጁስ ከተማ ውስጥ ይባልና ማደሪያውን እዛ ማዶ አሁን ይሄ አይ ቲንክ የመከላከያ ኮሌጅ ዩኒቨርሲቲ ሆኗል። እዛ ማደሪያ ሁሉ ጭምር ነበረውና እዛ ሲሆን አልጋችንን በሰላም እዛ ቆንጆ ቦታ እናረጋለን። ምግቡን ከተማ ውስጥ ዞር ዞር ብለን እንመጣለን። ቆንጆ ጊዜ እያሳለፍን ከተማውን እያየን ምን እያልን ሪዞርቶቹ ጋር መተን ሻይ እየጠጣን አዳራችንን ግን እዛ እናረጋለን። ዘዴ አይደለ ይሄ? ታዲያ አይደለም ለኔና ለጆኒ ከልጆቻችን ጋር ኳሊቲ ታይም ወይም ጥሩ ጊዜ እንደዚህ እናሳልፍ ነበር። ብዙ ጊዜ ይሄንን ስንላቸው በቃ ወይ እቁብጥዬ አይነት ነገር ነው ሰው የሚለው። እቁብጥዬ በሚቀጥለው ይሄዳለው አይነት ነገርና እቁብ መጣል አያስፈልገውም። 60 ቁጥር አሁን እንዲያውም እንትኖች አሉ አይደለ? አማራጭ እንትኖችም አሉና በጣም በአስቸጋሪ ጊዜም አድርገ ነው እግዚአብሔር ረድቶን የእውነት ስላየንም ጭምር ነው። ያው እኔና እሱ ደግሞ ጨምረንበት ዙረትም ጨምረንበት በደንብ አድርገን ጊዜ እንወስዳለን። እንደ አገልጋይ ብዙ ነገር ውስጥ እንደምንል ለራሳችን ለትዳራችን ጊዜ ካልሰጠን የሞላውን ለመናገርም ስለሚያንሰን ለሁለታችንም ጊዜ እንመድባለን። በጀቱ እንዴት ነው ካላችሁ፣ የሪትሪት የቫኬሽን በጀት አላችሁ ካላችሁ፣ የለንም። ያለንን ግን ለዛ እናውለዋለን። ስለዚህ አድርጉት። ደብረ ዘይት ደግሞ ከበብ ያለች ናት። እዚህ ሰፈር ላለ ሰው በእርግጠኛነት አዱላ ላስትሄዱ ሌላ ሰፈር ነው የሚሆንባችሁ። ማዶ ወዲያ ስትሄዱ ሌላ ነው የሚሆንባችሁና ተንቀሳቀሱ። ሻይ ቤት ያለው እንግዲህ አሁን ብዙም ሻይ ቤቱ እንትን አይልም እና በጀት አትበሉ። ይሄ የቅንጦት ነገር ነው፣ በቃ ይሄ ፈረንጅ ሀሳብ ነው። አጽያም ለፈረንጅ ማን ሰጠው? እግዚአብሔር ሰጥቶናል፣ ለእኛ ተሰጥቶናል። እና መልካም ይሁንልን። በተረፈ ለማብራራት እንሞክራለን። የስላይዱን ግማሹ እንድታነቡት ነበረ። ስለዚህ እዛ ሀሳብ ላይ ስንነጋገር ለምሳሌ ግንኙነትን መማር የሚለውን ሀሳብ አልን። በልዩነቶቻችን መደሳሰትና እርስ በርስ መበረታታት አልን። እዚህ ሶስተኛው ነጥብ ላይ ለመነጋገር ጊዜ መመደብ ኳሊቲ ታይም ማሳለፍ ብዬ እንግዲህ ስለ 60 ቁጥር አውቶቡስ ሁሉ ጭምር አውርቻለሁ። በተለይ ለግንኙነት ለመነጋገር ጊዜ ስንመድብ በተለይም ብሎ እዚህ ጋር ካነበባችሁት በስሜት በመንፈስ በግንኙነትና በወሲብ ስሜት ለመተሳሰርና ለመጣበቅ ከአጋራችሁ ጋር በቂ ጊዜ መመደብና ኢንቨስት ማድረግ። መጽሐፍ ቅዱስ ምንድን ነው የሚለን ስለ ጊዜ? ለሁሉም ጊዜ አለ አይደል? ለመተቃቀፍም ጊዜ አለ። የተቃቀፍነውንም ሁሉ እጃችንን ለመፍታት ወይም ደግሞ ላለማቀፍ ጊዜ አለ ብሎ ይላልና ለእያንዳንዱ ነገር ጊዜ መመደብን እዚህ ውስጥ እንድታስቡትም ጭምር ስለፈለግን ነው። እንግዲህ የጋብቻ ሕይወት ሰፊ ነው ብያለሁ መግቢያ ላይ። በጣም ሰፊ ርዕሶች አሉ። በሰፊ ርዕስ ላይ እናገለግላለን፣ እናስተምራለን፣ እናማክራለን። ሁሉንም በአንድ ላይ ማምጣት ስለማንችል ያመጣነውን ግን በየሕይወት ክፍላችሁ ውስጥ እያስገባችሁ እንድታስቡት ነው። ወሲባዊ ህብረት ሁልጊዜ ሰዎች ባልና ሚስት ስለሆኑ በቃ 10ም ዓመት 5ም ዓመት 15ም ስለኖሩ ሁልጊዜ እየተደሰቱ የሚያደርጉት ብቻ ሳይሆን ስለዛ ህይወት በበለጠ መስራት እለት እለት መቆስቆስም ጭምር ይፈልጋል። ተግባቦታቸውን፣ ስሜታቸውን፣ ሀሳባቸውን መነጋገር ነው። አንድ እንደኛው ቤተሰብ ላይ የሚሰራ እዚህ ሀገር አይደለም አይ ቲንክ አሜሪካን ያለው ዶክተር ጀምስ ዶብሰን ይባላሉ። በጣም ትልቅ የፋሚሊ የአገልግሎት ላይ ነው የሚሰሩት። ትልቅ ሰው ናቸው። እሳቸው ያሉትን አባባል ልንገራችሁ። ለሰው ልጅ ግን ወሲባዊ ህብረት ማለት ውስብስብ የሆነ የአእምሮ ስራ ነው ይላል። እውነታቸው ነው አደለ? አእምሮ ካልተነሳሳ፣ አእምሮ ካልተዘጋጀ ስጋ ብቻ አይታዘዝም። ስለዚህ ተግባቦት በጣም ወሳኝ ነው እዚህ ጋር። ለምሳሌ አንድ ምሳሌ ላንሳላችሁ። ጠዋት ባል ወደ ስራ ሲሄድ አንቺ ደግሞ ምናምናም ብሎ ተሳድቦ ከወጣ
የሚስት አይምሮ የተናገራትን የባሏን ቃል ስትደምር ስታባዛ ስታካፍል ስታጣፋ ምን ስትል ቀኑ ሙሉ ትውልና ማታ ሲመጣ በደስታ ተቀበለዋለች? አትቀበለው ማለት አትቀበለው። ስለዚህ ውስብስብ የሆነ የአይምሮ ስራ ነው። ቃላቶቻችን መልካም ሲሆኑ፣ እይታዎቻችን መልካም ሲሆኑ፣ ለሷ ማሰባችንን በተግባር ስናሳይ፣ ምንም ያገባን ብንሆን፣ ምስጋና ሲኖረን፣ ስንመሰጋገን፣ ስንሞካሽ፣ ጥሩ ተግባቦት ሊኖረው ያስፈልጋል ማለት ነው። ምንም ህጋዊ ባልና ሚስቶች ብንሆንም ሁል ጊዜ የሚጠበቅብን ሁል ጊዜ ባል ሚስትን ምንድነው የተባለው? ውደዳት አይደለ? ሁል ጊዜ መውደድ የኛ በቃ ግዴታችን ነው። መውደዳችን ደግሞ በተግባር መገለጽ አለበት ማለት ነው። ውስብስብ የአእምሮ ስራ ማለት አካላችን ዝም ብሎ አይታዘዝም። አእምሯችን ሲፈታ ከብዙ ነገሮች ነፃ ሲሆን ስንሞጋገስ ምን ስንል ሲቹዌሽኖቹ ሁሉ እዛ ጋር ያሉት ኢንቫይሮንመንታችን ሲመቻች ለምንወደው ባላችን ለምንወዳት ሚስታችን ሁለንተናችንን መስጠቱ አስቸጋሪ አይሆንም። በሌላ ጊዜ በሰፊው እንመጣበታለን። ሌላው እንግዲህ ስለ ጤናማ ተግባቦት በትዳር ውስጥ እንዲሆን ከላይ የመጣናቸው ነገሮች ላይ ተጨማሪ ነው። ይሄ ስሜትን በሚነኩ ወይም ደግሞ ሴንሲቲቭ በሚባሉት ርዕሶች ላይ ለመነጋገር ጥንቃቄ ማድረግ ነው። ስላገባኋት ባሌ ስለሆነ ሚስቴ ስለሆነ ከኔ ጋር ስለሆነች እንደ ልቤ ይናገራል። እንደ ልቤ ነው ከነቃሉ አረል እንደ ልቤ የሚባለው። ለባላችንም ለሚስታችንም ጭምር ጥንቃቄ ማድረግ አለብን። ምን አይነት ርዕሶች ናቸው ሴንሲቲቭ የሚባሉት ካልን፣ ስሜትን በሚነኩ ርዕሶች ላይ ስንነጋገር ቀላል አይደለም። ለምሳሌ የቤተ ዘመድን ኢሹ ስናነሳ፣ የገንዘብን ኢሹ ስናነሳ፣ ቅድም እንዳልነው የወሲብ ስሜት ጉዳዮችን ስናነሳ፣ እነኚህ ርዕሶች ትንሽ ነገሮችን ስሜትን ለመንካትና ለመነቅነቅ ፍጥነት አላቸው። ስለ ሌላ ቢዝነስ ብናወራ ብዙም ላይ ሞቀን ላይ በርደን ይችላል። ቤተ ዘመድን፣ ገንዘብን፣ ይሄ የወሲብ ስሜትን በተመለከተ ግን በጥንቃቄ የምናወራው ርዕስ ነው። አንዳችን ስለ ሌላችን ያለንን ስሜት ለመገላለጥ እዛ ላይ አንተ እንደዚህ ትላለ፣ አንቺ ደግሞ እንደዚህ ብለን ስንል ሴንሲቲቭ ነው። ውስጣችንን ቶሎ የመጉዳት ነገር ስላለው ከተግባቦት ጭምር አንጻር እንዲህ አይነት ርዕሶች በልዩ ሁኔታ ይታያሉ። ይህ ነው በልዩ ሁኔታ ሲባል አይደል? አንዳንድ ነገሮች በተለመደ አግባብ ይስተናገዳል። አንዳንድ ርዕሶች ግን በጋብቻ ውስጥ በልዩ ሁኔታ ይያዛሉ። ለምን? ስሜት ነኪዎች ስለሆኑ ጭምር። ስለዚህ በተለይ እንዲህ አይነት ውይይት ያልዳበረበት ወላጆች ውስጥ ካደግን ከዛ የመጣን ከሆነ እነዚህ ነገሮች ለመፍታት በጣም ከባድ ነው የሚሆነው። ስለዚህ እነዚህ ጥንቃቄ የሚያስፈልጋቸውን እዚህ ላይ ያልጠቀስነው ምናልባት የልጆች ጉዳይም ሊሆን ይችላል። አንዳንዴ እናቶች ልጆቻቸውን በጣም ለይተው የሚወዱ አሉ፣ ከልጆች ለይተው ማለት ነው። በዛ ባል ሲናገር ያን ልጅ መጣላት ይሆናል። ስለዚህ ሴንሲቲቭ ነው ማለት ነው፣ ከባድ ርዕስ ነው ማለት ነው። ስለዚህ በእነዚህ ጉዳዮች ላይ ጥንቃቄ ቢኖር እነዚህ አሁን የምንላችሁን የተግባቦታችንን ችግር በቀላሉ እንፈታለን። ለምሳሌ ቤተ ዘመድ ጋር እንሂድ። ያቺ እናትሽ መታ ነበር ካብል መቅደስ ገና በቃ አትሰማኝም ከዚህ በኋላ ብር ሰጧት ቢለኝም ማለት ነው። አዎ ያቺ እናትሽ መታ ብር ሰጧት ብል በቃ አትሰማኝም፣ እኔን የምትሰማበት ጆሮ ይደፈናል። ግን ስሟን ጠርቼ ወይ በምንጠራበት ስም ጠርቼ መታ ነበር እንዲያልን ተጫወትን፣ በደንብ ነው የምሰማው። አያችሁ፣ ሴንሲቲቭ ነው። ስለ ትዳር ጓደኛችሁ እናት አባት፣ ስለ ትዳር ጓደኛችሁ ወንድም እህት፣ እርስ በርሳችሁ ስትነጋገሩ ያ ሰው በምንም መንገድ በምንም አይነት ሁኔታ ላይ ይሁን በጥንቃቄ አርጉ። የሚስታችሁን ወይ የባላችሁን ስሜት አይታችሁ እሱ ነው እንደዛ የሚያበሳጫት ምናምን ብላችሁ ተደርባችሁ እንዳትሉ። ይሄ በቃ ትዳርን ከሚፈቱ አንድ በጣም ቁልፍ የሆነ ነገር ነው። ሌላው የወሲብ ስሜትን በተመለከተ አሁን አወራ ነው። የሚመቸን የማይመቸን አኳን አለ። እሱን ጊዜ ጠብቀን ነው መንገር በደህና ሰዓት። ካለበለዛ ይሄ ትርጉም ክፍላችን አይምሯችን ታውቃላችሁ፣ መጥፎ ነገር ለማሰብ
በሰከንድ በጣም ብዙ መጥፎ ነገሮችን ያቀብላቸዋል። ይሄ የሞት የአዳማዊ ባህሪ ስላለው ማለት ነው። አስተሳሰባችን ጥሩ ነገር አስብትሉት ግን በመከራ ነው የሚያስበው። ስለዚህ በተለይ የስጋ ህብረታችን ላይ ስንነጋገር በጤነኛ በሰከነ መንፈስ በደንብ ነው በዲቴል መነጋገር ያለብን። በመሰለኝና በደሳለኝ እኛ ትዳር ውስጥ መኖር የለበትም። ተስማማላችሁ ከኔ ጋር? ገብቶን ነው መመላለስ ያለብን፣ አውቀን ነው መመላለስ ያለብን። እዚህ ጋር እንደው በጣም የትዳር ጓደኝ ለትዳር ጓደኛችን የምንሰጠውን ምልከታ በጣም ለዚህ አይምሯችን ለዚህ ለደካማው አይምሯችን መንገር መቻል አለብን። የትዳር ጓደኛችን የመስቀሉ ውጤት ነው። እኔ መቅደስን ከመወዳት ይልቅ እግዚአብሔር የወደዳት ሰው ናት። በጣም በእግዚአብሔር ስፍራ ያላት የተወደደች ናት። ይሄንን ነገር ለአይምሯችን ምንነግረው ከሆነ ለትዳር ጓደኛችን ያለን ፍቅር እለት እለት እያደገ ነው የሚመጣው። ስለዚህ አይደለም ለስጋ ህብረት ለሁሉ ነገሯ ጥንቃቄ እያረግን እንመጣለን ማለት ነው። ግልጽ ነው። የትዳር ጓደኛችን ምን አልኩኝ? የመስቀሉ ውጤት ናት። በእግዚአብሔር የተወደደ ወይ የተወደደች ናት። በጣም እኛ አፈቀርናት እኛ ወደድነው ከምንለው በላይ በእግዚአብሔር የተወደደች ናት። ንብረትነቷ የማን ነው ማለት ነው? የእግዚአብሔር ነው ወይ የእግዚአብሔር ናት። ለዚህ ይሄን ነገር ለአይምሯችን መንገር አለብን። ሁለተኛ ደግሞ አደራ ናቸው። የትዳር ጓደኛችን ለእርስ በርስ አደራ ናቸው። እግዚአብሔር አምኖ የሰጠን ሶስት ነገሮች አሉ። አንደኛው ልጁ ኢየሱስ ክርስቶስን ነው። በዚህ ጠብ የለንም አይደል? በዚህ ሁለተኛስ የትዳር ጓደኛችንን ነው። እግዚአብሔር ለሰው የሚሰጠው ሰውን ነው፣ ገንዘብን ንብረትን ምናምን አይደለም። እንደዛ ብላችሁ እንዳታስቡ፣ ሰውን ነው የሚሰጠው። ስለዚህ አምኖበት የሰጠን ማንን ነው? ሁለተኛ የትዳር ጓደኛችንን ነው። ሶስተኛስ አምኖ የሚሰጠን እማንታመነውን እኛን ደካሞቹን እኛን አምኖን የሰጠን ማንን ነው? ልጆቻችንን። ሶስቱም ሰው ናቸው። ሶስቱም የሚያስጠይቁን የምንጠየቅበት ናቸው ማለት ነው። እንዲህ ማሰብ ስንጀምር ለዚህ ለደካማው አይምሯችን መንገር ስንጀምር ለሁሉ ነገራችን ጥንቃቄ ማድረግ እንጀምራለን ማለት ነው። እንግዲህ እነኚህ ሴንሲቲቭ የሚባሉት ወይም ደግሞ በጣም ስሜትን የሚነኩ ነገሮች ከመደበኛ ተግባቦቶቻችን ለየት አድርገን ነው ትሪት የምናደርጋቸው። እነኚህም ገንዘብ፣ ቤተ ዘመድና ወሲባዊ ስሜት የሚሉትን ነው። እንግዲህ እዚህ ጋር ስንነጋገር ስሜትን የሚነኩ ነገሮችን ስንነጋገር በጣም ሰፊ ነገሮች አሉ፣ ግን ቶሎ ቶሎ ሀሳቦችን እንበል ካለን ጊዜ አንጻር። አንዱና ዋነኛው ቁልፍ በጉዳዩ ላይ ከመነጋገር በፊት መጸለይ፣ በጣም ሴንሲቲቭ የሆኑ ርዕሶችን እንደመጣልን መናገር ስለቻልን ማሳመን ስለቻልን አንችልም። እመኑን፣ ይሄንን በጣም ነገር ይበላሻል። ርዕሶቹ ሴንሲቲቭ ሲሆኑ ከመነጋገራችን በፊት መጸለይ፣ ለውይይታችን የተሻለ ጊዜና ቦታ መምረጥ፣ መቼ ነው ማወራው፣ የት ነው ማወራው። አንዳንድ ጊዜ ባልና ሚስቶች ራሳችን ማውራት ያለብን ቦታ መርጠን አይደለም፣ ቤታችን ውስጥ ቦታ መምረጥ፣ ወጣ ብለን ሁሉ ማውራት የሚያስፈልገን ርዕሰ ጉዳይ ሲሆን ቦታ ልንመርጥለት ይገባል። ሁሉ ርዕስ ወደ ልጆች ፊት አይመጣም። ሁሉ ነገር በሰው ፊትና በጓደኛ ፊት አይመጣም። እነኚህ ስሜትን የሚነኩ ወይም ደግሞ ሴንሲቲቭ የሚባሉት ርዕሰ ጉዳዮች ቦታ ሊመረጥላቸው፣ ጊዜ ሊመረጥላቸው ያስፈልጋል። ድክም ብላ ወይም ድክም ብሎ ከስራ በመጣበት አንኳር የሆነ ስሜት የሚነካ ነገር አምጥተን በቃ ይወቀዋ ትወቀዋ ከጊዜ ጋር ነኝ ሳይሆን ጊዜውን ቦታውን መምረጥ በጣም ብልሃትም ነው። ይሄ ራይት ታይም የሚባለው ወይም ደግሞ ትክክለኛ ቦታ የሚለውን ነገር ማሰብ ያስፈልጋል። ሌላው በዚህ ርዕሰ ጉዳይ ላይ መርህ ተኮር መሆን ነው። አንዳንዴ ይሄ ተግባራዊ ለማድረግ የሚነሳው ርዕስ ማን ነው ትክክለኛ? ይሄ ስሜት በሚነካው ርዕስ ላይ ተግባቦት ነው እንግዲህ የምናወራው አይደለ? ስለዚህ ጉዳይ ስለሆነው ነገር ማን ነው ትክክለኛ? የቱ ነው ትክክለኛ ብሎ ትኩረትን ከሰው ላይ ርዕሰ ጉዳዩን ስናወራ
ከሰውየው መለየት ያስፈልጋል። የተነሳው ኢሹ ላይ አድርገን እንጂ እኔ ብዬ ነበር አንተ ብለህ ነበር ስንል የበለጠ ነገሮቹ ምን ይሆናሉ? ይጋጋላሉ። እንደገናም ደግሞ ነገሮቹ ወደማይፈለግ አቅጣጫ የሚሄድ ዝንባሌ ያመጣሉ። ስለዚህ በተቻለ መጠን መርህ ተኮር ሆነን ጉዳዩ ላይ አተኩረን ወቀሳውን አዘግይተን ማለት ነው። ወቀሳ እንኳን ያለበት ጉዳይ ጥፋት ያለበት ጉዳይ እንኳን ቢሆን እሱን ለመናገር ወቀሳ ከዚህ ከሴንሲቲቭ ኢሹ ጋር አብሮ ከመጣ ነገር ተበላሸ ነው። ስለዚህ ወቀሳ እንኳን ቢኖረው ርዕሰ ጉዳዩን አምጥተን ውሳኔ የሚፈልግ ነገር ከሆነ እርምጃ ማድረግ ያለብን ነገር ካለ አድርገን ወቀሳውን ማሳደር አስቀምጠን ለይተን ማውራት ያስፈልገናል። ወቀሳና ርዕሰ ጉዳዩ አንድ ላይ ሲመጡ በጣም ተደበላልቀው መስመሩን ስቶ ያለ ጊዜው የተወራ አደል በህይወታችሁ ያለ ሰዓቱ ያወራችሁትና የተነጋገራችሁት ነገር ሁሉ ነገርን አበላሽቶ ነው የምትመለሱትና በተለይ እነኚህ ሴንሲቲቭ ወይም ደግሞ ስሜት የሚነኩ ርዕሰ ጉዳዮች ሲወሩ በተቻለ መጠን ከመነጋገር በፊት መጸለይ፣ ምቹ ጊዜ ሰዓቱን መምረጥ እና ጉዳዩ ላይ ደግሞ ወይም ደግሞ መርሁ ላይ ማተኮር ነው። አንተ አንቺውን ማዘግየት የሚል ነው። እንግዲህ ግንኙነታችን ላይ ተጽዕኖ ያመጣው ርዕስ እውነት ማግኘት ጥልቅና አስጊ ቢሆንም ግንኙነታችን ሁልጊዜ ከርዕሱ ይልቅ ይበልጥ አስፈላጊ መሆኑን ተረድቶ አጋራችንን መጠበቅ አለብን። ከርዕሱ ማለት ያጣላን ስለዚህ ውሃ ከሆነ ያነጋገረን ግንኙነት ውስጥ ማን ነው? ንግግር ውስጥ ያጋጨን ወይም ያነጋገረን ስለዚህ ጉዳይ ብቻ ማውራት ማለት ነው። ከዚህ ይልቅ ማን ይበልጣል ማለት ነው? ግንኙነታችን ወይም የትዳር ጓደኛችን ይበልጣል ማለት ነው። እንደሱ ብሎ ማሰብ ነው የሚያስፈልገው። ቅድም ጠዋት ላይ ሶስት ጥያቄዎችን ስንል መደበኛ ግንኙነታችሁ ምን ይመስላል፣ እንደገና ደግሞ ከበድ ያሉ ርዕሶች ሲኖሩ የሚለውን ነው እና እሱ እየበራለት እንዲህ አይነት ርዕሶች ማለት ብዙዎቻችሁ በትዳር ኖራችኋል እና እንደው በፈቃደኝነት አንዲት ነገር ማለት እንደዚህ አይነት ሴንሲቲቭ የሆኑ ርዕሶች ሲያጋጥሟችሁ የግዴታ የእናንተ ምሳሌው ባይመጣልንም እንዴት እንደምትፈቱት አንድ ሰው ቢናገር ደስ ይለኛል። ትንሽ ለማነቃቃት እንፈልጌ ነው። የእግዚአብሔር ስም የተባረከ ይሁን፣ አሜን። እንግዲህ ረዘም ያለ ጉዞ ነው የተጓዝ ነው እና ያለ ችግር ኖርን ብንል እንዋሻለን። ግን እኛ እግዚአብሔር የረዳን በጌታ የሆንን ስለሆነ ይገጥመናል ጠንከር ያለ ነገር። ግን ለብቻችን ሁለታችን እንደምንሟጣ አድርገን ጊዜ እንሰጥና እንነጋገርበታለን። እኔን የከበደኝን ነገር ካሳደርኩ አዋልኩት መኖር አልችልም። እኔ ማደር አልችልም፣ ተከፍቼ ማደር አልችልም። በግልጽ በቃት ወንድሜን ጠራውና እንዲህ የተባባልነው ነገር እኮ ይሄ ነገር ልክ አይደለም እንባባልና ገልጸን ችግራችንን ጸልየን ወደ ነበረው ህይወታችን እንቀጥላለን እንጂ ህይወት እንዲሁ እንደ ማር እንደ እርጎ እየተወደደ አይቀጥልም። እኛ የረዳን ደግሞ ከምንም በላይ የጌታ ልጆች መሆናችን ጠቅሞናል እጅግ። እንዲህ ነው እንግዲህ ህይወት። አሜን። ጌታ ይባርካችሁ። አሜን አሜን። ተባረኩ። እሺ።